ሰላም ተማሪዎች እንዴት ናችሁ? ዛሬ ስለ ኢንቨስትመንት እናወራለን። ባለፈው ክላስ ስለ ሴቪንግ እና ኮንሰምፕሽን ያለው ግንኙነት ምን ይመስላል የሚለው ነገር ዲስከስ አድርገናል። ያው በሴቪንግ እና በኮንሰምፕሽን ያለው ግንኙነት ለመግለጽ የተጠቀምናቸው ዘዴዎች ሁለት ናቸው። አንደኛው ማርጂናል ፋንክሽን የተጠቀምነ፣ ሌላኛው አቨሬጅ ፋንክሽን የተጠቀምነ። አቨሬጅ ፋንክሽን ስ አቨሬጅ ፕሮፖርሽን ሴቭ እና አቨሬጅ ፕሮፖርሽን ኮንስ ተጠቅመን በኮንሰምፕሽን እና በሴቪንግ ያለው ግንኙነት ገልጸናል። ሁለተኛ ማርጂናል ፋንክሽን ስል ማርጂናል ፕሮፖርሽን ሴቭ እና ማርጂናል ፕሮፖርሽን ኮንስ ተጠቅመን በሁለቱ ያለው ግንኙነት ምን ማድረግ ችለናል ማውራት ችለን ነበር ባለፈው ክላስ። ዛሬ ስለ ኢንቨስትመንት እናወራለን። ኢንቨስትመንት ኦኬ። ኢንቨስትመንት እንግዲህ በኢኮኖሚክስ እኔ ክሎዝድ ኢኮኖሚ ኢንቨስትመንት ኢዝ ኢኳል ቱ ሴቪንግ። ኢንቨስትመንት ኢዝ ኢኳል ቱ ሴቪንግ። ያንድ ሀገር ኢኮኖሚ ክሎዝድ ከሆነ ኢንቨስትመንት ከማን ጋር እኩል ይሆናል? ከሴቪንግ ጋር እኩል ይሆናል ማለት ነው። ወደ ዴፊኒሽኑ ስንመጣ ኢንቨስትመንት ኢዝ ሲምፕሊ ኢዝ ዋት ኢት ኢዝ አን ኤክስፔንዲቸር ኦር ኤክስፔንዲቸር ሜድ for expanding productive capacity expanding productive capacity. As we know, the final product used for two purposes. The first purpose is consumption, the second one is investment. So investment means an expenditure or many expense for those finished goods in order to produce another commodity. That is why investment is an expenditure made for what? Expanding production or productive capacity. Investment ሲባል ምንድን ነው? የምናመርተው ነገር ወይም ደግሞ expenditure ወጭ ነው። ያ ወጭ ምናወጣው ምንድን ነው? ምርታችን ለማስፋፋት ነው። ምርታማነታችን ምን ለማድረግ ነው? ለማስፋፋት የምናወጣው ነገር ኢንቨስትመንት እንለዋለን ማለት ነው። ኢንቨስትመንት እንለዋለን። እንግዲህ እንደሚታወቀው ያለቀላቸው እቃዎች ለሁለት ነገር ነው የምንጠቀማቸው። አንደኛ ለኮንሰምፕሽን እንጠቀማቸዋለን፣ ለፍጆታ። ሁለተኛ ለኢንቨስትመንት እንጠቀማቸዋለን ማለት ነው። ለምሳሌ ኮምፒውተር፣ አንድ የኮምፒውተር ፋብሪካ ኮምፒውተር ሲመረት ኮምፒውተር አሁን ለምሳሌ አንደኛ እኛ እንገዛዋለን ለኮንሰምፕሽን ኮምፒውተር ልንጠቀመው እኛ እንገዛዋለን ለኮንሰምፕሽን ፐርፐዝ ማለት ነው። ለኮንሰምፕሽን ፐርፐዝ እንገዛዋለን። ሁለተኛው ይሄ ኮምፒውተር ተጠቅመን የተለያዩ ምርቶች እናመርት እንችላለን። ለምሳሌ እኛ አገልግሎት እናመርት እንችላለን። እሺ፣ አገልግሎት እናመርት እንችላለን። ለምሳሌ እናንተ ኢንተርኔት ካፌ ብትከፍቱ ኮምፒውተር ያስፈልጋችኋል። ኢንተርኔት ካፌ ስትከፍቱ ኢንቨስትመንት ነው። ምን ያስፈልጋል? ኮምፒውተር ያስፈልጋችኋል ማለት ነው። ሶ በዚህ ጊዜ እናንተ ምርት ምን እያደረጋችሁ ነው? ኤክስፔንዲቸር፣ ለዛ ኮምፒውተር የምታወጡት ነገር ምን ለማድረግ ነው? ፕሮዳክቲቭ ካፓሲቲ፣ ምርታማነት ምን ለማድረግ ነው? ለማስፋፋት ነው። ለዛ ኤክስፔንዲቸር ኢንቨስትመንት ማለት ኢዝ አን ኤክስፔንዲቸር ሜድ ፎር ዋት ኤክስፓንዲንግ ፕሮዳክቲቭ ካፓሲቲ የሚለው ነገር መውሰድ እንችላለን ማለት ነው። ናው ዊ ካን ክላሲፋይ ኢንቨስትመንት ኢንቱ ቱ ዘ ፈርስት ዋን ኢዝ ኢንዱስድ ኢንቨስትመንት the second one is autonomous investment. Industrial investment means simply investment. It is a type of investment made for profit earning purpose. This is most of the time made by private enterprise or private investor. ኢንዱስትሪ ኢንቨስትመንት ማለት ትርፍ ለማግኘት ኢንቨስት የምናደርግ ከሆነ የኢንቨስትመንቱ አይነት ምን እንለዋለን? ኢንዱስትሪ ኢንቨስትመንት እንለዋለን ማለት ነው። ወደ ኢንዱስትሪ ዋንኛ ካራክተሪስቲክስ ስንመጣ ምንድን ነው? ኢንዱስትሪ ኢንቨስትመንት የመጀመሪያው ነገር ኢንካም ኢላስቲክ ኢን ሴንስ ዳት ዘ ፐርፐስ ኦፍ ዘ ኢንቨስትመንት ኢዝ ኢን ኦርደር ቱ ጀነሬት አ ሰርቴን አማውንት ኦፍ many or profit. Income elastic ነው ስንል ይሄ ኢንቨስትመንት ብዙ ጊዜ በግለሰቦች እና ፕራይቬት ኢንተርፕሪነር በሚባሉት ነው የሚካሄደው። እና ምንድነው ኢንቨስተሮቹ ይሄ ኢንቨስትመንት የሚያካሄዱት ትርፍ ለማግኘት ነው ወይም ገቢ ለማግኘት። ለዛ ምን እንለዋለን? ኢንካም ኢላስቲክ ነው እንለዋለን። and also industry investment increase when the income and the quantity demand
are what? Increased. Indeed investment increase when what? Income and aggregate demand are what? Increased. Mindunaw interest investment yemichemerow meche naw sinin ya hageritu teqer ya geza economy yallo gevi inna aggregate demand sichemer industry investment min yaregal yichemeral malatnaw ngidi and company weyim demo and so economy yallo lay weyim demo hageritu lay betam kefetenya yihone ye aggregate demand kale weyim demo kefetenya yihone ye gej meten kale ya mirto lemeshet ifelgal ya mirto amirto min marak chilal lemeshet yasfelgal mekniyatum mindunaw mirto biyamirto ገጃታ አርጌ ዲማንድ ምን ካለ ከፍተኛ ካለ ወይም ደግሞ አይገት ዲማንድ መጨመር ከሆነ በሌላ በኩል ሰዎች ኢንካማቸው መጨመር ከሆነ ለምሳሌ ኢትዮጵያ ላይ የሆነ ጊዜ ኢንካም ቢጨምር ኢትዮጵያ ላይ አሁን የሰዎች ህብረተሰቦች ገቢ በጣም ይጨምር ከሆነ በዛ ጊዜ ህብረተሰቦች የመግዛት አቅም ስለሚኖራቸው እቃምርቸ ብሸት ያዋጣኛል ብሎ ስለሚያስብ ይሄ ግለሰብ ምን ያደርጋል በጣም ብዙ እቃዎች ያመርታል ወይም ደግሞ ኢንቨስትመንቱ ምን ያደርጋል ኢንዱስትሪ ኢንቨስትመንት እየጨመረ ይሄዳል ማለት ነው ሌላኛው ኢንዱስትሪ ኢንቨስትመንት ኢዝ ኤ ፖዚቲቭ ኢንዱስትሪ ኢንቨስትመንት ኢዝ ኤ ፖዚቲቭሊ ኢንቨስትመንት ሃዝ ሶሪ ዲስ ዋን ዩ ካን ሜክ ዲስ ዋን ኢንዱስትሪ ኢንቨስትመንት ሃዝ ዋት ሃዝ ኤ ፖዚቲቭ ኢንቨስትመንት ማን ካር ፖዚቲቭ ኢንቨስትመንት ካር ምን ልላት ፈልጌ ነው ኢንዱስትሪ ኢንቨስትመንት ካርቮ ስናየው ፖዚቲቭ ነው ምክንያቱም እንድነው ለናል ኢንካም ኢላስቲክ ነው ለናል እዚህ ጋር ኢንካም ካለ እዚህ ጋር ኢንዱስትሪ ኢንቨስትመንት አለ ይሄ ነው ኢንካሙ እየጨመረ ሲሄድ ኢንዱስትሪ ኢንቨስትመንት እያረገ ነው የሚለው እየጨመረ ነው የሚለው ምክንያቱም አጋውን ለምሳሌ የህብረተሰቦቹ ገቢ በጣም እየጨመረ ከሆነ እነሱ የመዛት አቅማቸው እየጨመረ ይሄዳል ሶ በዛ ጊዜ ምንድነው አንድ ባላውት የሚያስበው የተለያየ ቃምርቸ ብሸት ወይም ደግሞ ኢንቨስትመንት የሚጨምር ገጅ ስለማገኝ ብሎ ስለሚያስብ ኢንቨስትመንቱ እየጨመረ ይሄዳል ኢንዱስትሪ ኢንቨስትመንት እየጨመረ ይሄዳል መቼ ኢንካምና አግሪጌት ዲማንድስ ጨምሩ ማለት ነው ኢንካምና አግሪጌት ዲማንድስ ጨምሩ the purpose of this investment is in order to obtain a certain level of profit or payoff ዋንኛው ነጥብ ስናየው ምንድነው ኢንዱስትሪ ኢንቨስትመንት ሲባል ትርፍ ለማግኘት የሚካሄድ ኢንቨስትመንት ነው አንድ ሰው የሆነ ትርፍ ለማግኘት ኢንቨስት የሚያደርግ ከሆነ የዛ ኢንቨስትመንት አይነት ምን ለዋለን ኢንዱስትሪ ኢንቨስትመንት ለዋለን ኢንካም ኢላስቲክ ነው ሜድ ሪስፔክቲቭ ኦፍ ፕሮፊት ሜድ ዋት ሪስፔክቲቭ ኦፍ ፕሮፊት እኛ ትርፍ ፈልገን ወይም ደግሞ ትርፍ አስበን ኢንቨስት የምናደርግ ከሆነ ኢንዱስትሪ ኢንቨስትመንት እንለዋለን ማለት ነው ኢንዱስትሪ ኢንቨስትመንት እንለዋለን ሁለተኛው የኢንቨስትመንት አይነት ምንድነው አውቶኖመስ ኢንቨስትመንት ይባላል autonomous investment ማለት it's a type of investment made irrespective of profit that means the purpose of investment is not generating profit rather than improve the welfare of the society as a whole most of the time this type of investment is made by the government and non-profit organization autonomous investment ማለት ትርፍ ለማግኘት የማይካሄድ investment ማለት ነው ለምሳሌ መንግስት የሆነ ቦታ መንገድ ሊሰራ ይችላል መንገድ ምን ያደርግ ይችላል ሊሰራ ይችላል ያ መንገድ ሲሰራው ግን ትርፍ ለማግኘት ሳይሆን የህብረተሰቡ ሰዎች ህይወት ለማሻሻል ነው ስለዚህ አውቶኖመስ ኢንቨስትመንት የምናካሄደው ወይም ደግሞ ፐርፐዙ አላማው የሰዎች ህብረተሰቦቹ ህይወት ለማሻሻል ነው እንጂ ትርፍ ለማግኘት አይደለም ኢንዱስትሪ ስንመጣ ግን ዋንኛው አላማው ኢንቨስትመንት ምንድነው ትርፍ ለማግኘት ነው ስለዚህ አውቶኖመስ ኢንቨስትመንት ትርፍ ለማግኘት ስላልሆነ ኢንቨስት የምንደረገው ምን ለዋለን made autonomous investment is made irrespective of profit that means the purpose of the investment is not generating payoff
rather than what? Improve the welfare of society as a whole. As a whole. Yeah, mendenno hi nagar mi nagarenna ye autonomous investment wanenyo alama ye hebrat soch yot mashashal inji tirf magnet adellem de nagar kwachu buzu guze ehin investment yemiyakayedo mengisna le tirf yaltoqaqam drijitosh allu benneza yemiyakayedo investment aynet mello alen autonomous investment no alen lenañaw characteristic income inelastic no it is what it is income inelastic. That means the level of investment is the same at all level of income. The level of investment is what? The same at all level of income. It is income inelastic. Sibal mendin no? Auto investment mendin no? Inelastic no? Yamalat investment to and no? That means the value of auto investment is the same at all level of income. Yeah, auto investment level. Behold, you give your children a kaiyeno. አንድ ነው ምክንያቱም የዚህ ኢንቨስትመንት አላማ ትርፍ ማግኘት ሳይሆን የህብረተሰቦቹ ህይወት ማሻሻል ነው ስለዚህ ከገቢ ጋር የሚያያዝ ነገር የለውም የፊርሙ አላማ ሶሪ የኢንቨስትመንቱ አላማ ትርፍ ማግኘት ሳይሆን የህብረተሰቦቹ ህይወት እንዳጠቃላይ ማሻሻል ስለሆነ ልክ ይሄኛው አውቶኖመስ ኢንቨስትመንት ነው ይሄ ኢንካም በሩት ስለዚህ ለሁሉም ገቢ ኢንካሙ ወደዚህ የጨመረ ቢሄድም አውቶኖመስ ኢንቨስትመንት እዚህ ጋር ነው ያለው ምክንያቱም የኢንቨስትመንት ብዙ ጊዜ የሚካሄደው ወይም ደግሞ ኢምፕሊመንት የሚሆነው በመንግስትና ትርፍ ለትርፍ ባልተቋቋሙ ድርጅቶች ነው ሰው ነው ምንድነው የሰዎቹ ገቢ ይጨምር አግሪጌት ዲማንድ ቢጨምር አውቶኖመስ ኢንቨስትመንት ዘሴም ነው ምክንያቱም ምንድነው ዋንኛው ዓላሙ ምን ስላልሆነ ገቢ ማግኘት ስላልሆነ ምንድነው የኢንቨስትመንቱ ሆሪዞንታል ከርቭ ነው የሚሆነው ገቢ ማግኘት አይደለም ያ ማለት ከኢንካም ኢንዲፔንደንት ነው it's independent from the level of income and this investment ማጣ ግን ምንድነው ዋንኛው ዓላማው የኢንቨስትመንቱ ዓላማ ምንድነው ገቢ ማግኘት ነው profit ማግኘት ገቢ ማግኘት ነው ስለዚህ ኢንካሙ እየጨመረ ሲሄድ እንድሽን ወስደን ያረጋ ይላል እየጨመረ ይላል አውቶ ኢንቨስትመንት ግን ዋንኛው ዓላማው የህብረተሰቦች ህይወት ማሻሻል ነው እንጂ ኢንካም ጀነሬት ማድረግ አይደለም ስለዚህ ለሁሉ በየአንዳንዱ ኢንካም አውቶ ኢንቨስትመንት ምንድነው constant ነው it is constant ለዛ ምን ነው አለ income inelastic ነው እንለዋለን ማለት ነው income inelastic ነው እንለዋለን again autonomous investment affected by non economic factor like by the public goods availability of road and infrastructure ብዙ ጊዜ autonomous investment ተጽዕኖ የሚያድርበት በየት ነው በ exogenous factor በሚባለው exogenous factor ስንል ለምሳሌ public goods ሊሆን ይችላል በልክ እንደ መንገድ ያሉ ወይም ደግሞ እንደ መሰረታዊ አውታር ያሉ infrastructure ጋር በተያያዘ ነገር ብቻ ነው autonomous investment ምን የሚሆነው affect ሊሆን የሚችለው ማለት ነው ተጽዕኖ ሊደርስበት የሚችለው ወደ industry investment ስንመጣ ገለ እዚህ ጋር ምን ነው ያገሩት ተቀላላ ገቢ ተጽዕኖ ያሳድርበታል ተቀላላ ገቢያ ወይም ደግሞ የህብረተሰቦች ገቢ እየጨመረ መሄድ ከሆነ autonomous investment እየጨመረ ይሄዳል sorry industry investment እየጨመረ ይሄዳል ሲከተል አግሪጌት ዲማንድ እየጨመረ መሄድ ከሆነ ኢንዱስትሪ ኢንቨስትመንት አሁንም ይያረጋል እየጨመረ ይሄዳል እዚህ ጋር ግን ተቃራኒ ነው የምናገኘው ለሁሉ ኢንካም ሌቨል አውቶኖመስ ኢንቨስትመንት ምንድነው ኮንስታንት ነው ይሄ በአውቶኖመስ ኢንቨስትመንትና በኢንዱስትሪ ኢንቨስትመንት ያለው ግንኙነት ነው ሌላ አንድ ኢንቨስትመንት አይነት አለ ሪፕሌስመንት ኢንቨስትመንት ይባላል replacement investment የሚባል ነገር አለ let for example assume you may the owner of xy company you may be what the owner of xy company and also when you produce a certain commodity some of your capital may be depreciated in order to compensate or in order to offset those depreciated capital you may undertake a certain type of investment that type of investment we call it replacement investment that means the investment is in order to compensate or offset the level of what the level of depreciation ምንድነው replacement investment ሲባል ለምሳሌ እናንተ xy company ባለቤት ልትሆኑ ትችላላችሁ እናንተ xy ባለቤት ካምፓኒዎች የሆነ ምርት ስታመርቱ የእናንተ ካፒታል ምን ሊያደርግ ይችላል depreciate ሊያደርግ ይችላል ስለዚህ ያ ዲፕሪሺየት ያደረገው ካፒታል ለመተካት የምታወጡት የኢንቨስትመንት አይነት ምን እንለዋለን ሪፕሌስመንት ኢንቨስትመንት እንለዋለን ስለዚህ እነዚህ በዋንኛነት ይሄን ይመስላሉ ኢንቨስትመንት ያለው አሁን ወደ ዲተርሚናንትስ ኦፍ
investment ከመሄደ በፊት ምንድነው ያለን ሰዓት እዚ ይገደበናል ስለዚህ ምንድነው ዛሬ የተማርነው ስለ investment ነው investment ምንድነው expanding product capacity ነው በሁለት መክፈል እንችላለን auto investment እና industrial investment auto investment made irrespective of profit ትርፍ ለማግኘት ሳይሆን invest የምናደርገው የህብረተሰቦችን ለማሻሻል ነው industrial investment ግን ምንድነው የምንሰራው ትርፍ ለማግኘት ኢንቨስት የምናደርግ ከሆነ የኢንቨስትመንት ዋና ምን እንደዋለን ኢንዱስትሪ ኢንቨስትመንት እንደዋለን ማለት ነው ስላዳመጣችሁኝ አመሰግናለሁ ቀጣይ ክላስ ስለ ዲተርሚናንትስ ኦፍ ኢንቨስትመንት እናወራለን ለናሽ ተማሪዎች ባለፈው ስለ ኢንቨስትመንት ምንድነው ኢንቨስትመንት በስንት ይከፈላል የሚለው ነገር አውርተናል ያው እንደነገርኳችሁ ኢንቨስትመንት ማለት ሲምፕሊ ኤክስፔንዲቸር ሜድ ኢን ኦርደር ቱ ኤክስፓንድ ዘ ሌቨል ኦፍ ፕሮዳክሽን ኢን ዘ ኢኮኖሚ ይሄ ከሆነ ኢንቨስትመንት ነው ወለት ከፍለን አይተናል አውቶኖመስ ኢንቨስትመንት እና ኢንዱስትሪ ኢንቨስትመንት አውቶኖመስ ኢንቨስትመንት ሚንስ ሲምፕሊ ኢንቨስትመንት ሜድ ፎር ኢምፕሩቭ ኢን ኦርደር ቱ ኢምፕሩቭ ዘ ሊቪንግ ስታንዳርድ ኦፍ ሶሳይቲ ራዘር ዛን ኢን ኦርደር ቱ ጀነሬት አ ሰርቴን ሌቨል ኦፍ ፕሮፊት ባት ዌን ኢት ካምስ ቱ ዘ ኢንዱስትሪ ኢንቨስትመንት ዘ ፐርፐስ ኦፍ ኢንቨስትመንት ኢዝ ኢን ኦርደር ቱ ኦብቴን አ ሰርቴን ሌቨል ኦፍ ማኒ ኦር አ ሰርቴን ሌቨል ኦፍ ፕሮፊት ቱዴይ ዊ ሲ አባውት ዘ ዲተርሚናንትስ ኦፍ ኢንቨስትመንት That means factor that increase or decrease the level of investment in the economy. ግዲ ባለፈው ክላስ ስለ ኢንቨስትመንት ኢንቨስትመንት በስንት ይከፈላል ሚለው ነገር ካወርተናል ዛሬ ስለ ዲተርሚናንትስ ኦፍ ኢንቨስትመንት እናወራለን። እነዚህ ማለት ምንድናቸው? ኢንቨስትመንት ሊጨምሩ ወይም ደግሞ ሊቀንሱ የሚችል ነገሮች ናቸው። ኢንቨስትመንት ምን የሚያደርጉ? ሊጨምሩ ወይም ደግሞ ሊቀንሱ የሚችል ነገሮች ናቸው ማለት ነው። ከነሱ መካከል የመጀመሪያው profit expectation profit expectation profit expectation and it says that if the producers or simply the investor expect higher level of profit exist in the market the level of investment will be what higher ምንድነው profit expectation ሲባል አንድ investor ገበያው ላይ በጣም ከፍተኛ የሆነ ትርፍ አለ ብሎ ካሰበ invest የሚያደርገው amount በጣም ይጨምራል ለምሳሌ አንድ ሰው 10 ሚሊዮን ሊኖረው ይችላል ወይም ደግሞ 20 ሚሊዮን አለው እንበል 20 ሚሊዮን ሊኖረው ይችላል ኦኬ 20 ሚሊዮን ካለው ከዚህ ከ20 ሚሊዮን ብር መካከል ምንድነው ኢንቨስትመንት ሊያካሄድ ነው ገበያው ላይ በጣም ከፍተኛ የሆነ ትርፍ አለ ብሎ ካሰበ 20 ሚሊዮን ሙሉ በሙሉ ኢንቨስት ያደርግ ይችላል ሙሉ በሙሉ ምን ያደርግ ይችላል ኢንቨስት ያደርግ ይችላል ሶ በዚህ ጊዜ ኢንቨስትመንት አገር ላይ ያለ ኢንቨስትመንት ምን ያደርጋል ይጨምራል ማለት ነው በተቃራኒው ደግሞ if the producer expect the level of profit is lower in the market the total investment will be what lower ምንድነው አንድ ኢንቨስተር ደግሞ ገበያው ላይ ወይም ደግሞ ኢኮኖሚው ላይ ያለ ትርፍ በጣም ዝቅተኛ ነው ብሎ ካሰበ እሱ ኢንቨስት የሚያደርገው ነገር ይቀንሳል ለምሳሌ አንድ ሰው 20 ሚሊዮን ካለው ነገር ግን ገበያው ላይ ኢንቨስት ባረገ ወይም ደግሞ የተለያየ ምርት ባመርትም ትርፍ አላገኘም ወይም ደግሞ ትርፍ በጣም ዝቅተኛ ነው ብሎ ካሰበ 20 ሚሊዮን ሙሉ በሙሉ ምን ያደርግም ኢንቨስት አያደርግም ስለዚህ በጠቅላላ አገሪቱ ላይ ኢንቨስትመንት ምን ያደርግ ይችላል ሊቀንስ ይችላል ወይም ደግሞ አገሪቱ ላይ ኢንቨስትመንት ዝቅተኛ ሊሆን ይችላል ማለት ነው በሞስ እንዳየው ወይም ሌላኛው ዲተርሚናንስ እንዳየው ታክስ ሬት ኦር ሲምፕሊ ካን ሴ ዳት ኮርፖሬት ታክስ ኮርፖሬት ታክስ ታክስ ሬት ኮርፖሬት ታክስ ሬት ኮርፖሬት ታክስ tax rate or corporate tax ምንድነው tax ባለፈው ነግሬያችኋለሁ ግብር ነው ስለዚህ አሁን መንግስት ከፍተኛ የሆነ ግብር የሚያስከፍል ከሆነ ኢንቨስትመንቱ እየቀነሰ ነው የሚለው ምክንያቱም እኔ ኢንቨስት አድርጌ የሆነ ምርት ባመርት መንግስት ከፍተኛ የሆነ ግብር ስለሚጥልብኝ ብለው ምን ኢንቨስትመንታቸው ምን ያደርጋሉ ማለት ነው ይቀንሳሉ ማለት ነው if the tax rate is higher the investment will be lower because the producer expect the level of profit maybe what lower at the end or at the end of the production kamerato bohala weyim amirto keshetu bohala yeminnagegno tirf ziktenya nawlo yasbalu min kale keftenya waya giber mitalabacho kale malatno selezi minnagegno neger betam ziktenya nawlo blow masu kohone degmo mindino invest miyaregu neger ikennesallu malatno lezi conclude sinaregaw keftenya yone yegiber meten kale investment ikennesal ziktenya yone giber meten kale investment miyaregal malatno yichemral malatno lelanyaw interest rate no interest rate means the rate or simply the opportunity cost you pay when you borrow a certain amount of money from different financial institution or from different individuals interest rate ሲባል የወለድ መጠን ማለት ነው የወለድ መጠን አሁን ምን ነው አብዛኛው ያገራችን ኢንቨስተሮች አታችሁ ከሆነ በኢትዮጵያ ወይም ደግሞ ዓለም ላይ ካያችሁ ብዙ ኢንቨስተሮች
ስራ የሚሰሩት የሆነ ብር ከተለያዩ ካምፓኒዎች ሊሆን ይችላል፣ ከተለያዩ ባንክ ሊሆን ይችላል፣ ከተለያዩ ማይክሮ ፋይናንስ ሊሆን ይችላል፣ ከእነሱ ተበድሮ ነው። አሁን የወለዱ መጠን በጣም ከፍተኛ ከሆነባቸው እነሱ ተበድረው የመስራቱ ወይም ደግሞ ኢንቨስት የሚያደርጉ ነገር ይቀንሳል። ኢንቨስት የሚያደርጉ ነገር ምን ያደርጋል? ይቀንሳል። ምክንያቱም እኔ ኢንቨስት ባረግ የወለዱ መጠን በጣም ከፍተኛ ስለሆነ ብይ መጨረሻ ላይ ኢንቨስት ማድረጌ ማገኘው ገቢ ይቀንሳል ብለው ስለሚያስቡ ኢንቨስትመንታቸው ይቀንሳል ማለት ነው። ኢንቨስትመንታቸው ይቀንሳል። ስለዚህ ከፍተኛ የሆነ ኢንቨስትመንት እንዲኖር ከፈለግነ ኢንተረስት ሬት ምን መሆን አለበት ማለት ነው? አገሪቱ ላይ ኢንተረስት ሬት ወይም ደግሞ የወለድ መጠን ዝቅተኛ መሆን መቻል አለበት ማለት ነው ባጭሩ። ስለዚህ አሁን ኮንክሉዥናችን ምንድነው? በኢንተረስት ሬት እና በኢንቨስትመንት ያለው ግንኙነት ምንድነው? ኔጌቲቭ ነው። ከፍተኛ የሆነ የወለድ መጠን ካለ ሰዎቹ ኢንቨስትመንታቸው ይቀንሳሉ። ምክንያቱም ኢንቨስት ለማድረግ ከምን ነው የሚበደሩት? አብዛኛው ከባንክ ነው የሚበደሩት። ለምሳሌ ብዙ እነዚህ ፋብሪካዎች ላይ ኢንዱስትሪ ሴክተር ላይ የሚሳተፉ ወይም ደግሞ በትላልቅ በግብርና በመኪና ምናምን የሚያርሱ ኢንቨስተሮች አይታችሁ ከሆናችሁ አብዛኛው ብር የሚበደሩት ከዲቨሎፕመንታል ባንክ ኦፍ ኢትዮጵያ ነው፣ ከኢትዮጵያ ልማት ባንክ ማለት ነው። አሁን የኢትዮጵያ ልማት ባንክ የሚያስከፍላቸው የግብር መጠን በጣም ከፍተኛ ከሆነ እነሱ ተበድረው ኢንቨስት የሚያደርጉት ነገር ይቀንሳሉ ማለት ነው። ስለዚህ የሚያሳየን በኢንቨስትመንት እና በኢንተረስት ሬት ያለው ግንኙነት ተቃራኒ መሆኑ ነው ማለት ነው። ሌላኛው ኢንቨስትመንት ሬጉሌሽን ኢንካም ኤንድ ኢንቨስትመንት ሬጉሌሽን ኢንቨስትመንት ሬጉሌሽን ኢፍ ዘ ኔሽን ኢንካም ኢዝ ሃየር or the aggregate demand is higher, the industrial investment will be higher. Again, if there exists good investment regulation in the economy, the total industrial investment will be again what? Higher. ምንድነው? የሀገሪቱ ጠቅላላ ገቢ በጣም ከፍተኛ ሆነ ማለት national income equals to aggregate demand. በነገራችን ላይ የአንድ ሀገር ጠቅላላ ገቢ ወይም ደግሞ gross domestic product የምንለው gross domestic product እና aggregate demand ምናቸው? እኩል ናቸው። አይገ ዲማንድና ግሮስ ዶሜስቲክ ፕሮዳክት ምንድናቸው? እኩል ናቸው። ስለዚህ አሁን ምንድነው? ግሮስ ዶሜስቲክ ፕሮዳክት ናሽናል ኢንካም ሪፈር ያደርግልናል። ስለዚህ ግሮስ ዶሜስቲክ ፕሮዳክት ደግሞ ከማን ጋር እኩል ነው? ከአይገ ዲማንድ ጋር እኩል ነው ማለት ነው። እነዚህ ነገሮች ኢኮኖሚ ላይ በጣም ከፍተኛ ሆኑ ማለት ኢንዱስትሪ ኢንቨስትመንት ይጨምራል። ስለዚህ በአጠቃላይ ሀገሪቱ ያለው ኢንቨስትመንት ምን ያደርጋል ማለት ነው? ይጨምራል ማለት ነው። በሌላ በኩል ኢንቨስትመንት ሬጉሌሽን የኢንቨስትመንት ህግ አለ፣ መመሪያዎች አሉ። አንድ ሀገር ላይ ጥሩ የሆነ የኢንቨስትመንት መመሪያ ካለ ወይም ደግሞ የኢንቨስትመንት ወይም ደግሞ ፍቃድ ለማግኘት ውጣ ውረድ የሚያበዛበት ከሆነ ቢሮክራሲ ከሌለው ጠቅላላ ኢንቨስትመንት ምን ያደርጋል? ይጨምራል ማለት ነው። ኢፍ ዴር ኤግዚስት ሎወር ቢሮክራሲ ሪሌትድ ቱ ኢንቨስትመንት ደ ኢንቨስትመንት ኦር ደ ቶታል ኢንቨስትመንት ኦፍ ደ ኔሽን ዊል ቢ ዋት ሃየር። አንድ ሀገር ላይ የኢንቨስትመንት ህጉ ምቹ ከሆነ ጥሩ ከሆነ ሰዎች በቀላሉ ኢንቨስት ማድረግ የሚችሉ ከሆነ ጠቅላላ ኢንቨስትመንት ምን ያደርጋል? እየጨመረ ነው የሚሄደው። ነገር ግን ቢሮክራሲ በዛበት እከከል እከከል ያለበት ነገር ከሆነ ያ ማለት ሙስና ምናምን ያለበት ከሆነ ከኢንቨስትመንት ጋር በተገናኘ በጣም ዝቅተኛ የሆነ ኢንቨስትመንት ሊያመጣብን ይችላል ማለት ነው። ብዙ ጊዜ አሁን ይሄ እኛ ሀገር ላይ በጣም በትልቁ ተጽዕኖ እያሳደረብን ያለ ነገር ይሄ ነው። ኢንቨስትመንት ሬጉሌሽኑ የኢትዮጵያ ኢንቨስትመንት ሬጉሌሽን ሪላቲቭሊ ችግር አለበት። ምንድን ነው ችግሩ? ብዙ ጊዜ ሙስና አለ፣ ሀገራችን ላይ ሙስና አለ። ያ ማለት ምንድነው? የሆነ ኢንቨስትመንት ፍቃድ ለማግኘት የግድ ሙስና ምናምን መክፈል ይኖርብናል እና አብዛኛው ጊዜ ምክንያቱም እዚህ ኢንስቲትዩሽን የሚባል ነገር ወይም ደግሞ መስሪያ ቤቶች ላይ ችግር አለ። ስለዚህ ካለ ደግሞ ሬጉሌሽኑ ጥሩ ካልሆነ፣ መመሪያው ጥሩ ካልሆነ ጠቅላላ ኢንቨስትመንቱ ምን ያደርጋል ማለት ነው? ይቀንሳል ማለት ነው። ዳዘርማኒስ ፖለቲካል and social environment. Social what? Environment. Social and political environment. Okay? The political environment of the nation may have a certain impact on the level of investment. Currently, in our country, there exists higher political and social instability. This again reduce what? The level of investment. Because those investors may expect what? Lose due to the political and social instability. እኛ ሀገር ላይ አሁን ካየነው ፖለቲካና ሶሻል ኢንቫይሮንመንትም አሁን ኢንቨስትመንትን ቼንጅ ያደርጉታል ወይም ደግሞ ኢንቨስትመንት ሊጨምሩ የሚቀንሶች ነገር ናቸው። አሁን እኛ ሀገር ካየነው የፖለቲካ ችግር አለ፣ በየቦታው ችግር አለ፣ ተኩስ አለ፣ ሰዎች መፈናቀል ሊኖር ይችላል እና ፖለቲካሊ ስቴብል አይደለም። የተረጋጋ ፖለቲካ የለም፣ የተረጋጋ ማህበራዊ ህይወት የለም። ስለዚህ የተረጋጋ ፖለቲካ ከሌለ ሰዎች ኢንቨስት አያደርጉም።
ለምሳሌ አሁን አንድ ሰው ጦርነት ካለበት ወስደ ሄዶ ይሆን አዲስ አፍሪካ ይከፍተም ምክንያቱም አዲስ አፍሪካ ቢከፍት ዛ ፖለቲካል እስተካከለ ነገር የለም ወይም ደግሞ የፖለቲካ ችግር አለ የፖለቲካ ችግር ስላለ ሰላም ላይ ኖር ይችላል ሰው ካምፓኒው ሊዘረፉ ይችላል ስራ በስነ ስርዓት አይሰራም ስለዚህ ስራ በስነ ስርዓት ማይሰራ ከሆነ ደግሞ እሱ ኢንቨስት አያረግም ብሩ ምን ያረግ ይችላል ይዞት ቁጭ ሊል ይችላል ቤቱ ማለት ነው ስለዚህ ምንድነው አንድ ሀገር ላይ ኢንቨስትመንት እንዲጨምር ከተፈለገ ፖለቲካሉ ወይም ደግሞ ፖለቲካሉ ጥሩ መሆን መቻል አለበት ወይም ደግሞ የተስተካከለ ፖለቲካ መኖር መቻል አለበት ማለት ነው ያልተስተካከለ ፖለቲካ ካለ ወይም ደግሞ የፖለቲካ አንስቴቢሊቲ ካለ የፖለቲካ አንስቴቢሊቲ ካለ ወይም ደግሞ የፖለቲካ ቀውስ አለ ካለ ኢኮኖሚው ላይ ሰዎች ኢንቨስት አያደርጉም አንድ ሰው አሜሪካ ላይ ኢንቨስት ከማድረግና ኢትዮጵያ ላይ ኢንቨስት ከማድረግ ኢትዮጵያ ላይ አሁን የፖለቲካ ችግር አለ አሜሪካን ተዋትና አሁን ለምሳሌ ኬንያና ኢትዮጵያና አሁን አንድ ኢንቨስተር አንድ የውጭ ሀገር ኢንቨስተር ኬንያ ላይና ኢትዮጵያ ላይ ኢንቨስት አድርግ ተውሎ ቢጠየቅ ኬንያ ላይ ነው ኢንቨስት የማረገው ፍላጎት ይኖረው ምክንያቱም ኬንያ ላይ ፖለቲካል ምን አለ ስቴቢሊቲ አለ ጥሩ የሆነ ፖለቲካ ላውን ሶ በየጊዜው ሪቮሉሽን የለም እኛ ሀገር ላይ ሪላክስ እናየው ደግሞ አሁን ለሪሰንትሊ ምን አለ የተለያየ ችግር አለ ጦርነት አለ በየቦታው መፈናቀል አለ ፖለቲካ አንስታብሊቲ አለ የፖለቲካ አለመረጋጋት አለ ስለዚህ የፖለቲካ አለመረጋጋት ባለበት ሀገር ሰዎች ኢንቨስት ማድረግ አይፈልጉም ስለዚህ ደግሞ ጠቅላላ ሀገሪቱ ኢንቨስትመንት ምን ያረጋል ማለት ነው ይቀንሳል ስለዚህ በአጠቃላይ አሁን እነዚህ የተማርናቸው ነገሮች ዛሬ ምንድነው ስለ ዲተርሚናንት ኦፍ ኢንቨስትመንት ነው ኢንቨስትመንት ሊጨምሩ የሚቀንሱ ነገሮች ናቸው እነዚህ ሁሉ ያየናቸው ማለት ነው ስላደመጣችሁኝ አመሰግናለሁ ኢንቨስትመንት በዚህን ጨርሳለን ቀጣይ ስለ ኢንተርናሽናል ትሬድ እናወራለን ቻፕተር 9 አመሰግናለሁ